ግብጽ በወልቃይት መስመር የኤርትራው አደገኛ መንገድ ግብጽ በኤርትራ በኩል ወደ ወልቃይት የመምጣት ፍላጎት እንዳላት መረጃዎች አመላክቷል። ግብጽ ኢትዮጵያ ላይ ያደረገች ባለችው ከበባም ገፍታበታለች። በቅርቡ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በግብጽ የውጭ ጉዳይ ሚኒስትር የተመራ ሰላይ ቡድን ተቀብለው አስተናግደዋል። ዘናሽናል ከተሳታፊዎች ድርሴ ባለው መረጃ መሰረት የተደረገው ውይይት በኢትዮጵያ ሌላ ጦርነት ለማስነሳት ያቀደና በሁለቱ ሀገራት መካከል ወታደራዊ ትብብር ለመፈረም ነው። ከዚህም ባሻገር ግብጽ በሶማሊያ እንዳደረገችው ሁሉ በኤርትራ ግዛት ውስጥም የኢትዮጵያን ኢላማ ውስጥ የምታስገባበት የጦር ሰፈር ትፈልጋለች ነው የተባለው። ግብጽ ኢላማ ደግሞ ለወልቃይት ቅርብ ቦታ ሊኑ ተብሏል። የኤርትራና ግብጽ ሊደረግ ነው የተባለው ወታደራዊ ስምምነት ዓላማው ምንድነው? ወልቃይት ከሀገር ውስጥ እስከ ውጭው የመጀመሪያ ኢላማ እንድትሆን ያደርጋት የማይነገር ምክንያት አለም። ለምን ወልቃይት ለግብጽ እንደፈለገችው በኤርትራ በኩል መንገድ ማግኘት ትችላለች? ለቻናላችን አዲስ ሆናችሁ ሰብስክራይብ ያደርጋችሁ አብራችሁን ቆዩ። ወልቃይት የሚለው ስም ብዙ ኢትዮጵያውያን ያውቁታል። ተዘፍኑለታል፣ ተሙቶለታል፣ ደም ፈሶበታል። አመጽ እንደ አበባ በወር በወር ተካሂዶበት ብዙዎች አልቆበታል። የኢትዮጵያ ያለፉት ግማሽ ምዕተ ዓመታት የፖለቲካ ማዕከልም ሆና ቀጥላለች። ወልቃይት አሁንም ገና አላበቃም። ከአሜሪካም እስከ አረብ፣ ከአራት ኪሎ እስከ መቀሌ፣ ከሱዳን እስከ ግብጽ ወልቃይት ላይ ጉዳይ አለም። ወልቃይትን ያሳውቃት የኔ ናት የእኛ ናት የሚለው ፖለቲካ ነው። ብዙ ጊዜ የሚነገርላትም ይህ ጉዳይ ነው። ነገር ግን ወልቃይት ከዚህ ባሻገር ተፈላጊ ያደረጋት የማይነገር ሚስጥር አለም። ኢትዮጵያ ውስጥ አይደለም አፍሪካ ውስጥ እጅግ በጣም ተፈላጊ ከሆኑ አካባቢዎች ወልቃይትን የሚስተካከል የለም። አሁን ግብጽ አስመራ ላይ የምትመላልሰው በዚያ አቅጣጫ ቦታ ፈልጋ ነው እየተባለ ነው። እንደሚታወቁ ኤርትራና ግብጽ ወታደራዊ ስምምነቶችን ለማድረግ እየተዘጋጁ ነው። ወታደራዊ ስምምነቱ ምን ምንን እንደሚያካትት እስካሁን አልታወቀም። ግብጽ ሶማሊያን ወደ ካይሮ ጠርታም ወታደራዊ ስምምነቶችን ካደረገች በኋላም የጦር ሰፈርን ጨምሮ ወታደሮችን ወደ ሶማሊያ ለማስገባት ወስና ትፈራርማለች። አሁን ግብጽና ኤርትራም ወታደራዊ ስምምነት ለመፈራረም የተስማሙ ሲሆን በዚህ ስምምነት ውስጥ የግብጽ ፍላጎት ምን እንደሆነም ይታወቃል። ኤርትራ ብዙም ለውጭ ኃይሎች ክፍት የሆነች ሀገር አይደለችም። ከአያላኑ ጋር ጸብ ውስጥ የገባችው በቀይ ባህር አላስጠጋም፣ የጦር ሰፈርም አልሰጥም በማለቷ ነው። አሁን ላይ ኤርትራ ከኢትዮጵያ ጋር መልካም ግንኙነት የሌላት ሀገር ሆናለች። በወደቡ ጉዳይም ከሶማሊያና ግብጽ ወገን ቆማለች። የኢትዮጵያን የባህር በር ጥያቄ ኤርትራ እኔም ያሰጋኛል በሚል ከግብጽ ጋር በግልጽ ቆማለች። ከሰሞኑን የግብጽ እንግዶች አስመራ ደርሰው ከተመላለሱ በኋላም በወጣ መረጃ ፕሬዚደንት ኢሳያስ አፈወርቂ ግብጽ ወደ ምስራቅ አፍሪካ የምትመጣው ለማበጣበጥ አይደለም ብለዋል። ይህ የምስራቅ አፍሪካን ፖለቲካ ለመምራት ፍላጎት አላቸው ለሚባሉት ኢሳያስ አፈወርቂ ዲፕሎማሲያዊ ንግግር ሊባል ካልቻለ በስተቀር ግብጽ ምን ፈልጋ እንደምትመጣ ጠፍቷቸው ነው አይባልም። ግብጽ ምስራቅ አፍሪካ ላይ የምትመላለሰው የኢትዮጵያን ለማተራመስ የአባይ ውሃ ጥቅሟን ለማስከበር ነው። ሌላ ፍላጎት የላትም። ሶማሊያ ብትገባ ጦር እንዲሰፍር የጠየቀችውም የኢትዮጵያ ድንበር ላይ ነው። ምክንያቱም አላሟ ኢትዮጵያ ናት። አሁንም ኤርትራ ላይ ወታደራዊ ስምምነት የምታደርግ ከሆንም ስምምነት የምታደርገው ኢትዮጵያ ላይ ምን ተጽዕኖ ይፈጥርልኛል ከሚለው አቅጣጫ ብቻ ነው። እንደተባለው ግብጽ በኤርትራ የጦር ሰፈር ትፈልጋለች። የምትፈልገው ደግሞ ሶስቱ ሀገራትን ማለትም ሱዳን፣ ኤርትራና ኢትዮጵያን በምታገናኘው ወልቃይት አካባቢ ነው። ኤርትራ ይህንን የግብጽ ፍላጎት ፈቅዳ የምታስገባ ከሆንም የኢትዮጵያ ሱዳንም ኤርትራም ሰላም ውለው ሊያድሩ እንደማይችሉ ትንታኞች ተናግረዋል። ግብጽ ከኤርትራ ጋር የምታደርገው ስምምነት የኢትዮጵያን የሚመለከት ሳይሆን ከሁቲ የሚሰነዘሩ ጥቃቶችን የተስተጓጎለውን የቀይ ባህር የመርከብ መስመርን ለመጠበቅ ነው ብላለች። በግብጽና በኤርትራ መካከል ወታደራዊ ስምምነት ለመፈራረም ውይይት ያደረጉት የግብጽ የስለላ ኃላፊ ጀኔራል ካማል አባስና የውጭ ጉዳይ ሚኒስትር በድር አብድላቲና ከኤርትራው መሪ ኢሳያስ አፈወርቂ ጋር ነው። ግብጽ ሶማሊያ ውስጥ የምገባውና ከሶማሊያ ጋር ወታደራዊ ስምምነት ያደረጉት አልሸባብን ለመከላከል ነው ነበር ያለችው። ከኤርትራም ጋር የቀይ ባህር ደህንነትን ለማስጠበቅ ነው ብላለች። ግብጽ በሁሉም የኢትዮጵያ ጎረቤቶች የጦር ሰፈር ቢኖራት ትመኛለች። በሱዳን፣ በጅቡቲ፣ በሶማሊያ፣ በኤርትራ ወታደራዊ ስምምነቶችን ለማድረግ
ጥራልች የተወሰኑት ሳክቱላታል ከኤርትራ ጋር ግን እስካሁን አልተሳካላትም በኤርትራ በኩል ወደ ኢትዮጵያ መጥቃት የምትፈልገው በወልቃይት በኩል ነው ወልቃይት የምስራቅ አፍሪካ ስተንፋስ የምትባል የሞጫ መግቢያና ሶስት ሀገራት መገናኛ ኮሪደር ናት በአንድ ወቅት አሜሪካ በትግራይና በአማራ መካከል ወልቃይት ላይ ውጥረትና ጦርነት ሲፈጠር ገለልተኛ ጦር ይግባ የሚል አማራጭ አቅርባን በርም ይም አሜሪካ ከባቢውን ያለውን ጥቅም ስለምታውቀን ግብጽም አክባቢው ስትመኘኑ የኖረችም በአሁን ሰዓት ኤርትራ ሶማሊያና ግብጽም ተባብረው እየሰሩ ይገኛሉ ግብጽ አላሟ ሩቅ ነው ግብጽ በእነዚህ ሀገራት የጦር ሰፈር አግኝተም የኢትዮጵያን ውስጥ አለመረጋጋት የርስ በርስ ጦርነት እና የመንግስትና የህዝብ አለመተማመን ተጠቅማም አደጋ መፍጠር አላሟን ኤርትራ ለግብጽ የጦር ቤዝ ልትሰጥ ትችላለች የሚለው መረጃም ከዚህ ቀደም ሲናፈስ የቆየ ነው አሁን በግብጽ ወታደራዊ ስምምነት ለማድረግ ተነጋግሯል በቀጣይ ሊፈራረሙ ይችላሉ ግብጽ ኢትዮጵያ በቅርቡና የመከበቡ ነገር እየተሳካላት ይመስላል ምክንያቱም ሁለቱም ጎረቤቶች ግብጽና አላሟን እያወቁ እጃቸውን ዘርግተው እየተቀበሏት ነው ኤርትራ በሁመራ በኩል ከኢትዮጵያ ጋር የሚያዋስኑ መሬት ለግብጽ የምትሰጥ ከሆነ ይህ ለኢትዮጵያ በጣም ከባድ ነው ኢትዮጵያ በውስጥ ትግራይ ተጋባ የጸጥታ ሁኔታ ውስጥ እንደቀጠለች ነው በአማራ ክልል ያለው ጦርነት ለሰሜኑ አዋሳኝ ነው ግብጽ ከፋኖ ኃይሎች ጋር ቅርበት የመፍጠር ፍላጎት የሌላት መሆኑ እንጂ በዚያ በኩል ብትቀርብ ሁኔታዎች ለመንግስት አደገኛ ሊሆኑ ይችላሉ ግብጽ በአስመራው እየታብሮ መስራት ፍላጎት ያላት ከህወሓት ጋር እንደሆነም አስተውቃለች በነገራችን ላይ ይህ የግብጽ እንቅስቃሴ ከና አሜሪካ ፍላጎት ጭምር ንክኪ እንዳለው መረዳት ይቻላል እና አሜሪካም የወልቃይት አካባቢ በህወሓት እንዲተዳደር አሁንም እየጠየቁ ነው ግብጽ በኤርትራ የጦር ሰፈር መፈልጓና ኤርትራና ህወሓትን ለማስታረቅ ጥረት እንደምታደርግ መናገሯም አንዳች የተያዘ ነገር እንዳለው መረዳት ይቻላል ይህን ጉዳይ ምድር ላይ ተግባራዊ እንዳይሆን ከሚከለከለው ጉዳይ ዋንኛው የኤርትራ ውጭ ፖሊሲ በነበረበት የሚቀጠል ከሆነ ነው። በእርግጥ የግብጽ ወደ ኤርትራ መግባት ለኢሳያስ አገዛዝም እጅግ አደገኛ እንደሚሆን አያጠራጥርም። አሜሪካ ኢሳያስን ማስወገድ ትፈልጋለች። ግብጽ ደግሞ የአሜሪካ ቀኝ እጅ ናት። ስለዚህ አሜሪካ ከላይ ትእዛዝ ካወረደች ግብጽ ኢሳያስ ላይ አንዳች ነገር ላለም አድርጓም ምንም እርግጠኛ አይኮንም። ኤርትራም ይህንን ታጥዋልሽ ተብሎ አይታምንም። ኤርትራ እንኳን አሜሪካ ፈረስ የሆነችውን ግብጽ ቀርቶ ሩሲያና ቻይናን እንኳን የማታምን የተባበሩት አረብ ኤሚሬትስ የሸኘች ሀገር ናት። እናም ግብጽ ፍላጎቷ እውን ሊሆን የሚችለው ኤርትራ የውጭ ጦር ወደ ግዛቴ አይገባም የሚለውን አቋም ከገፋችበት ነው። ነገር ግን ፕሬዚደንት ኢሳያስ ከራሳቸው ደህንነት ይልቅ የኢትዮጵያ መከበብ የሚያስደስታቸው ሆነም ግብጽ በወልቃይት አቅጣጫ ሌላ ስጋት ይዛ ልትመጣ ትችላለች። ወልቃይት ከስትራቴጂካዊ ቦታነት በተጨማሪ ከፍተኛ የኢኮኖሚ እንቅስቃሴ ያለባት አካባቢ ነች። ከዚያ በተጨማሪ አደገኛ የሆነ ፖለቲካ ማዕከልነት ቀላሉ ግጭት ሊቀሰቀስባቸው ከሚችሉ የኢትዮጵያ ቀጠናዎች ወልቃይት አንደኛዋ ናት። ኢትዮጵያ ውስጥ እጅግ በጣም ሚስጥራዊና እጅግ አስገራሚ ጠቀሜታ ካላቸው አካባቢዎች መካከል ወልቃይትን የሚስተካከል የለም። በኢትዮጵያ የመጡ የሄዱ መንግስታት ወልቃይት ላይ ትኩረት ያደረጉ ነበር። አሜሪካ በዚህ ቦታ የጦር እስከማስፈር ጥያቄ አቅርባ ነበር። የአርባ ግራድ ድጋግሙ ቋምጡባታል። የአንድ አገር ልጆች ተፋጅተውባታል። ምክንያቱም ወልቃይት እጅግ ትልቅ ጠቀሜታ ያላት ስትራቴጂካዊ አካባቢ በመሆኗ ነው። በከፍተኛ መጠን ለሰሊጥ ማሽላና ጥጥ ይመረትባታል። በወልቃይት ከ12 በላይ የተለያዩ አዘርቶች የሚበቅሉ ሲሆን ሰሊጥ፣ ማሹ፣ ማሽላ፣ ጥጥ፣ አኩሪያተር፣ የደልደላዋና የብርሃማዋ በረከቶች ናቸው። ቦታው ከሁሉም በላይ ከፍተኛ የሆነ ወታደራዊ ጠቀሜታ አለው። አሁን ላይ ወልቃይት በርካታ የኢትዮጵያ ጦር እንዳለ ይታመናል። በትግራይ በኩል የኤርትራ ጦር ደስ የማይሉ እንቅስቃሴዎችን እያደረገ እንደሆነ የሚጠቁሙ መረጃዎች አሉ። ግብጽ ወደ ኢትዮጵያ በሁሉም አቅጣጫ ለመቅረብና ለማስፈራራት ከምንጊዜም በላይ እየሰራች ነው። እጅግ የሚያስገርመውና ምናልባትም የሚያበሳጨው ግን ጥንታዊ ጠላቶቻችን በዚህ ልክ እየተረባረቡ ቀለበት ውስጥ ለማስገባት እየሞከሩ እኛ የውስጥ ጦርነቶቻችን እንኳን ለማቆም ፍላጎት የለንም። ሰላም ለሀገራችን። አበቃን። መልካም ጊዜ።